ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ ምትሏን በተለመጫን ጊዜው አሁን ነው። ቴክኒካሊ ካፓብል ነበር ሜቴክ ያንን ኤሌክትሮ ሜካኒካልን ፕሮጀክቱን ለመተግበር የሚያስችለው አቅሙና ብቃቱ ነበር ወይ? በሰዓቱ ብቃት የውዝ ነገር ድምር ነው። ብቃት ያለው የሚፈጠር ተቋም አለ ወይ? እስቲ አንድ ተቋም ከአለም ጥሩልኝና ብቃት ይዘ ተፈጥሯል። ክቡር ጠቅላይ ሚኒስትሩም እኮ ይሄንን ብለው ብቃቱና አቅሙ ሳይገናዘብ ነው ወደ ስራ የገባው። ጠቅላይ ሚኒስትሩ ራሳቸው ጠቅላይ ሚኒስትር ከሆኑ በኋላ ነው ጠቅላይ ሚኒስትር መሆን የሚችሉት። እናት ወደ ሆኖ ጠቅላይ ሚኒስትር መሆን አይቻልም። ህልም ታልሞላቸው ከነበረም ጭምር መኮን የሚቻለው በኤክስፐሪመንት ነው። ሳይንስ ውስጥ ነው፣ ሀቅ ውስጥ ነው። አንተ ጋዜጠኛ መሆን የምትችለው የጋዜጠኝነት ስራ ውስጥ ገብተህ ስትለማመድ ነው። ይሄ አባባሌ ሰዎች ሊገባቸው የሚችለው የሳይንቲፊክ ሪሰርች ውደትና ሰው እንዴት ነው የሚማረው የሚባለው አስተሳሰብ በግልጽ ከገባቸው ነው። አቅም ገንብቶ ወደ ስራ መግባት የሚባል የለም። በማንኛውም ዓለም ስራ ላይ ነው አቅም የሚገነባው። ግን ለዛ የሚሆን መነሻ አቅም ግን ያስፈልጋል። በተለይ የአመራር የአስተሳሰብ የአደረጃጀት ሊያስጀምር የሚችል ዝግጁነት ያስፈልጋል። ሳይለማመዱ ግን መቻል የሚባል የለም። ኢትዮጵያ መልማት የምትችለው ራሷ እየሰራችና እየተሳሳተች ነው። ዳሴ ግድብስ አሁን ለእንደዚህ ኤክስፐሪመንታል ለሆነ ነገር ዝግጁ የነበረ ፕሮጀክት ነው? ትኩረት አይሰብም ነበር ወይ? እኛ መልማት ያለብን ለራሳችን ነው፣ ለኢትዮጵያውያን። ኢትዮጵያውያን መልማት ያለብን የውጭ ኃይሎች ትክክል ናቸው ትክክል አይደሉም እንዲሉን አይደለም፣ መልማት ስላለብን ነው። የምንለማው ደግሞ እየሰራን ነው። ስንሰራ ደግሞ መሳሳትና መውደቅ አለ። ከውድቀትና ከስህተት መነሳት ግን የመማር ዑደት ሳይንሳዊ አረዳድ ነው። ወደ ህዳሴ ግድብ የገባ ነው። እኛ ኢትዮጵያውያን ራሳችን አገራችን መገንባት እንደምንችል ለሌላ አጉብድደና ሌላ እንዲገነባልን ጠብቀን ማደግና መልማት የሚባል የሌለ መሆኑ አውቀን ነው። እንደ መንግስትም እንደ ተቋምም ተወስኖ የተገባው ንድፈ ሐሳባዊ አቅም ነበረን ወይ? አዎ ነበረን። እውቀት ነው እሱ። መማር ግን ሌላ ነው። ለርኒንግ እና ኖዊንግ የተለያዩ ነገሮች ናቸው። ሁሉም ኢንጂነራችን የሜቴክ ማንኛውም ኢንጂነር በትምህርት ሂደት ሲያልፍ የሚገበዩ እውቀት የገበዩ ናቸው። ከዛ በላይ ናቸው ባልልም ማለት ነው። ተደራጅተው ገብተው ሁላችን ማማራሮችን ባለንበት የህዳሴ ግድብ ዲዛይን ሪቪው ሰራን። ያ የዲዛይን ሪቪው የምናቅ መሆናችን ለማረጋገጥ ተብሎ የተሰራ ባይሆንም በሌላ ሶስተኛ ወገን በዓለም አቀፍ ኩባንያዎች መታየት ስላለበት መገምገም ስላለበት ተገምግሞ ከ5250 ወደ 6000 ሜጋዋት ተጨማሪ ወጪ ሳይወጣ ተጨማሪ የውሃ ፍሰት ሳይጠይቅ ባለው የውሃ ፍሰት ያን ያህል ማመንጨት እንደሚቻል በዓለም አቀፍ ኩባንያዎች ተረጋገጠ። ሳይንሳዊ የሆነ ሪኮመንዴሽን አቀረብናል አላቀረብንም ከዚህ ነው የሚታየው። ከዚህ ተነስተን ደግሞ ወደ ማምረት ገባን። ሳሊኒም እኮ በኢትዮጵያ ግድቦች ነው የተማረው። ሳሊኒም እኮ ከተራ የግንብ ስራ ወደ የለገዳዲ እና እያለ ሄደው በኢትዮጵያ ሀብት ነው። ከሀብት አንጻር የምናየው ከሆነ ማለት ነው። አገራዊ ልማት መፍጠር ከሆነ ግን ሳሊኒ አይደለም ኢትዮጵያን የሚያለማት። አገር አቀፍ አገር በቀል ኩባንያዎች ናቸው ኢትዮጵያን የሚያለሙት። ምክንያቱም ልማት ማለት ኢንፍራስትራክቸር መገንባት አይደለም።
ኢንፍራስትራክቸሩን መገንባት መቻል ነው። ስለዚህ ሜቴክ የተዋጣለት ዲዛይን አቅርቦ ተቀባይነት አግኝቶ በሶስተኛው ወገንም ተገምግሞ አሰራሩና ስርዓቱም እንደዛ ስለሆነ ነው ወደዚህ ፕሮጀክት የገባው።